ምን አዲስ ነገር አለ? አስገባሻለሁ። አዲስ ነገር ካለ ለአስር ሰው ሼር አድርጉ፣ ለአስር ሰው ሼር አድርጉ። ሌንሳ ሳውዲ አረቢያ ሹሜሲ ነው፣ ጅዳ ውስጥ ማለት ነው። እግዚአብሔር ይርዳችሁ፣ አይዟችሁ፣ ምናምን ሼር ሼር አድርጉ። ከሶስት መቶ ሰው መቶ ምናምን ሰው ሪያድ እየመሰላችሁ ነው። አላስገባሽ አንድ ቁጥር አሰላሙ አለይኩም ሰማ ትንሽ ድምፅሽ እየተቆራረጠ ነው፣ አይሰማም። ርቋ ድምፅሽ ተስፋዬ ሀረርጌ የሚባል አለ? የለም፣ እኛ ጋር የለም። አይደለም፣ እኔ እጽፍልሃለሁ። አሁን በጣም ኮለር ያለው ልጅ ነው። አየ የጠየቀችው ሁሉ ታምታም ሽራ አንሻጉሊት አትላኩ፣ ልጅ አንሻጉሊት አትላኩ። ወይ የጻፍኩት ነው የጻፍኩት ነው። እና ይሄን ልጅ ገብት ላክለት። እሺ እሺ ላይቭ ላይ ነው ያለው። ላይቭ ላይ ነው ያለው። አዎ ላይቭ ላይ ነው ያለው። ካሌድ ፋውንዴሽንን ጓደኛው ነው፣ በጣም ነው የሚገባው። እሺ አይሰማም። ማይሰማ እኮ ስራ ትሰሚ እስካሁን ውስጥ ነበር አልነበር እንዴ? ወላሂ የለም። እስኪ ሀሳባቸውን እስኪ
አያት የሚለውን ጠይቆ አያት እነዚያ ሁለቱ ከላይ ይሰማል። እንዴት ነው? ባለፈው ከሙባረክ አውርቻለሁና እናንተን አሁን እኛ እየሰራን ያለው እናንተ ፒቲሽን ነው እየሰራን ያለው። አሁን ብዙ ነገር እየሰራን ነው። አምሽር ከነገ ተነጎዳ ሁሉም ነገር እንትን እያደረገን ነው ያለውንና ብዙ ነገር ቪዲዮ እየሰራ ነው። በተለያየ ቋንቋ በትግርኛ፣ በሶማልኛ፣ በአፋርኛ እንደዚሁም በስልጥኛ፣ በኦሮምኛ፣ በአማርኛ ብዙ ነገር የተለያየ ቋንቋ እንትን አድርገን እየሰራ ነው እና አሁን ሙባረክም ተናገር አብሬን ነበር እና ብዙ ነገር አወርተናል ከሱ ጋር ሙቤ ሚዲያም እንደዚሁ ብዙ ሚዲያ ላይ ፎሎወርስ ትልቅ ፎሎወርስ ያለው ልጆች ጋር አወርተናል። ስለዚህ አትጨናነቁ እሺ። ብዙ ጅዳም እንደዚሁም ሪሃድ የተለያየ ቦታ ያለው ብዙ ወደ 9-10 አካባቢ እስር ቤቶች እኛ እያወራን ነው እና አብሽር ወንድሞች እሺ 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 አባት እሺ ብዙ ነገር እየሰራን ነው። ኦሮምኛ የሚሰማ ሰው አለ? አረ በጣም አለው። እና ጀልቀበራ አፋን ኦሮሞትን ስንጠንበዳ ወንድ ኬሰንዩ ዋንተ ስረክሱ እንጅሩ አማ ደንደኙት ኑቲ ከራ መታ ኬኛ ዋን ኑራ ሄገሙ ግዱገሌታ ፒቲሽን ሆጀተሜ ጅራ ዳበታ ምርጋ ጠለነማ ከሱመስ ሞትሞ ተገምቶ መንግዱቲ ጉያ ከሌሳ ከራ ጆሌ ገራገራት ፒቲሽን መለጤፈሜ አከ ትንገለክፈምትኒ ዋንቱተ ገራገራ ጀቻ ጅራ ዋን ጠኤፊ ቪዲዮን ገራገራ አፋኖተ አፋን አማሪፋቲን ኦሮሚፋን አማሪፋን ስልጤዳን አፋኖተ ገራገራ የኢትዮጵያ ብሔር ብሔረሰብ ቋንቋ የተለያየ ቋንቋ ስላለው ብዙ ቪዲዮ እየሰራን ነው ያለውን እና ቦርሞ ፒቲሽን ነካ ወሊገላት መለጤፈሜ ጋፈ ጀዴ ሂምባት ዋንጤ ፋብሽር ሲምብረ ጅራ ቤል ኬሰን ቤለ ኬኛ ጫምኒ ኬሰን ጫበ ኬኛ ረክኒ ኬሰን ረኮ ኬኛ ዋን ተኤፊ ኦቦሎ ተኮ ጉያን ገደዶ ፊ ግደራ ኮንስነራ ደርባ ዋን ተኤፊ ኦብሳ ምት አመደንደኝት ሲምፓነ ጣበኔ ዋን ከሚንዩ ማለቃኑት ያደን ዋን እንዳኑ ሲምፓነ ጅራ ዋን ተኤፍ እንደርባይሺ አብሽር ሁላችሁም ማለት ነው ማየት ማየት ተኩ ቢቢ ስለገበችሁ ድንጅራ እያዳመጥኩ ነው። ጀባዳ ሙጫ ሰጥ እንግደ ነፋን ዱበቻ ተርተ ምት ሙባረክ ፈአብረት አኖ ሙባረክ ለምን ብረቱ ነው እንደበዳ የን ካናፊ ዋንተ ባየስ ነው ፈጀቻ ጀራ አቹማ ሞትሞ ተገምቶ መነረተስ ጠለያ ገራገራስ ነው በሬስ ነው ራ ዮደንዳ ምሞ ፒቲሽን ነው ዳበተ ምርገ ነሞማ ለዱኛ አከ ፒቲሽን ከራ ገራገራ አከ ማለቴ ፈሞ ፍሞ ሊንኪን ወጀተሜ ጅራ ከራ ቴሌግራሚ ማና ዳወሉ ማገላ ሞቱማ ሳውዲ አረቢያ ዶገራ ገራ ተርገማ ጅሩ ሁንደ ሳዩ አደደ ባፈኔ ረዋን ጠይፊ ጀባዳ ዋረክነ ኬሰኒ ዋንቲ ቤለ ኬሰኒ ዋንቲ ግድራፊ አማን ስንረጋ ጅሩ ረኮ ኬኛ ዋን ጠይፊ አፋን ሁንዳን ጅሩ አፋን ሰባብ ሰብለሚ አካወሊ ገላ ጅራ ሁንደ ሳወሊ ገሌው ጀቻ ጅራ ዋን ጠይፊ ጆልን እዱን አልከኒ ፊጉያ ስቃይ ፊ ግድራችን አርጋ ጅርተን ኦፊት ፍረተኒ ሲምፋነ ጅራ ፋነታኒ ዋን ራሄገም ጉያ ጉቱ ወጀቻ ጅራ ዋን ተይፊ ረከቲና ረክኒን ከተ ረኮ ከኛ ዋን ተይፍ እስኒስ ነው ሆብሳ ረኮንቶ ኮጁን ጅሮ አንገዱማት ሲምፋነ ጅራ ቤል ከሰን ጫምን ከሰን ረኮን ከሰን እንዲጁ ረኮ ከኛ ዋን ተይፊ ኑትስ አማኒ ኦፊት ፍረነ ራ አመደንደኙን ብዮ ተገራገራ ዲፕሎማሲ ተብዮን ገራገራ ወጅኒን አበላ ዳበታ እድለዱኛ መርገደለነማት ወረን ፈርማ ወጅኒንስ ወጅን ንዱበቻ ጅራ ዋን ተይፊ አይዛቹ ሲምፓነ ጅራ ንትስ ኡንድ ከኛ ጁስኒ ፎጀቻ ጅራስ ዋን ተይፊ ጀባዳ ረኮን እንጅሩ ንትስ ግድራፊ አማን ኩን ዮም ጁስ ንራ ደርባ ዋን ተይፊ ኦፕሳን ከሰ ደርባይሽ ጅራ ንጋ ባየ ንፍ ገላ ቶሚ ንፍ ጅራ ደለ ሚያይ ታንኩ አማ አማ ደንደኝት ሲምፓነ ጅራሺ ኢንሻአላህ ሁላችሁ
አናንተ ጎንነኛም የሰራን ነው ብዙ ነገር በቪዲዮም በተለያየ ሚዲያ ላይ ወጥተን ያወራን ነው። ትዊተር ላይ እንደዚሁም ፌስቡክ ላይ የተለያየ ሚዲያ ላይ ያወራን ነው። እኛ በጣም ጫና የተደረገ ነው ያለው ብዙ ልጆች ገብቶ ቀን በቀን ማለት ነው በሊቭም እንደዚህ በቲክቶክም በተለያየ ቻናል እኛ ያወራን ነው። ሙባረክም እንደዚሁም ሙቤ ሚዲያም ሙባረክም እንደዚሁም ማርቆስ የተለያየ ሰዎች አሉ። ኤረን የተለያየ እኛ እየሰራን ነው እና እናንተም አብሽር በተለያየ ቋንቋን በአፋር በሶማሊኛ በትግርኛ በኦሮምኛ በወላይትኛ በተለያየ በስልጥኛ በብዙ ቋንቋ አንድ ላይ ሆነን እየሰራን ነው እና አብሽር። እሺ እናንተ ጎን ነን፣ ፈጣሪ ከእናንተ ጋር ይሁን። እሺ ሀያት ዲበቶ ኮቪ ያለው ይደር 67 እቺ ደሞ ዝምብሎ አንዳንድ ትችላለች ሚቷን ፍጭ ሚቱ ግን በጣረግ ያስገባብሎ ገና አዲስ ወንድሞቼ ምላሳችን ትታሰር እውነት ዝም አላልም፣ እየጮህን ያለን ወንድሞቻችን። እግዚአብሔር አምላክ መድኃኒዓለም ኢየሱስ ክርስቶስ እውነት ምድር ሰማይን ዘረጋ፣ ከጎናችሁ ቁምላችሁ ይጠብቃችሁ ወንድሞቼ። ለሶስቴ ቢሮ ሰርቻለሁኝ። እግዚአብሔር አምላክ እውነት ከእናንተ ጋር ያለ ነው። እግዚአብሔር አምላክ ከእናንተ ጋር ይሁን ወንድሞቻችሁ። ፈጣሪ እርዳችሁ፣ ፈጣሪ እርዳችሁ፣ ፈጣሪ ከተላችሁ፣ እውነት ተጎናችሁ ቁምላችሁ ወንድሞች። ሀገራችሁ ገብታችሁ እውነት ለማውጋት ያብቃችሁ፣ እንደዚህ ነበር ብላችሁ ለማለት ያብቃችሁ ወንድሞች። እግዚአብሔር አምላክ ያስባችሁ ምላችሁ ወንድሞች። ፈጣሪ አምላክ እየጮህን ነው። በፈለጋችሁ ቁጥር እኛ በገንዘብ እንረዳችኋለን። እግዚአብሔር አምላክ ብቻ ለሀገራችሁ ያብቃችሁ ወንድሞቻችን። ሰላምን፣ አንድነትን እግዚአብሔር አምላክ መንግስታት ወዳችሁ ሆዱር አርቶለት በሰላም ወደ ቤታችን እንዲገቡልን ምኞታችን። ዛሬም ነገም ዝም አንልም፣ እንጮኋለን። እግዚአብሔር አምላክ ወንድሞቼ ሰላማችሁ ስት ይበል፣ እንወዳችኋለን። እኔ ነው ወንድሞቼን እውነት በጣም የምታሳዝኑት። አራሸር የለም መቶ ምናምን ሳላችሁ ሽር አድርጉ። ጠብቃችሁ ወንድሞቼ በጣም አሜን፣ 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 አሜን። ማማያ ሰላት አድርጉልን፣ ሰላም ደሩልን ወንድሞቼ። እንጮኋለን፣ እናለቅሳለን። በየሚዲያው ላይ እየጮህን ነው። እንግዲህ እግዚአብሔር አምላክ ከእናንተ ጋር ይሁን እምላችሁ። ሰላም ሁኑልኝ ወንድሞቼ። አንድ ቀን ይደርሳል ይሆናል። አይዟችሁ እናንተም አንድ ቀን እኛው ጋር እንደዚህ እኩል ተንከራታችሁ እናንተም ውጤቱን እናገኝ ይሆናል። አንድ ቀን እግዚአብሔር ያስብላችሁ። እውነት እውነት ምድርና ሰማይን የዘረጋ ያስባችሁ ነው የምላችሁ። እኔ ዛሬም ነገ ምድርና ሰማይን የዘረጋ ቀንና ሌሊትን የሚያመሽ የሚያነጋው ጌታ ያስባችሁ፣ ተጎናችሁ ይቁምላችሁ። አይዟችሁ፣ ሰላም ደሩ፣ እንወዳችኋለን። እግዚአብሔር አምላክ ከእናንተ ጋር ይሁን ወንድሞቻችን። ችግራችን በጣም በረታ መሰለኝ። አመቱ በአመት መልቀስ ነው የሆነው። ይሄ ኢትዮጵያ ነገር በጣም ወላሂ አሳዩ። ደህና ነው
عمر نقل جدا يد ارقد دفي